አይኖች ሁሉ ወደ ኢትዮጵያ አንደበቶችም ስለ ኢትዮጵያ ያየሰው ሽመልስ ፍትህ መጽሔት ቅጽ 02 ቁጥር 65 ጥር 2012 ዓ.ም ግብጽ በቀይ ባህር ላይ ግዙፍ የጦር ሰፈር መሰረተች። ለምን? ሳውዲ አረቢያ ኢትዮጵያንና ኤርትራን ያስታረቃቸው የኔ ሚና ነው አለች። ምን ማለቷ ነው? ኤርትራ በሳውዲ አረቢያ ንጉሳዊ ስርዓት ላይ ተሳለቀች። እንዴት? የአውሮፓ ህብረት ሹም ጠቅላይ ሚኒስትር አብይ የአሜሪካንና የህብረቱን አጀንዳ እንዲሰራ የተሰየመ ነው አሉ። ምን ማለታቸው ነው? አሜሪካ በኢትዮጵያ ላይ እየተከተለች ያለችው ፖሊሲ ግለሰብን ማዕከል ያደረገ ነው ሲሉ የተቆጩት አሜሪካዊ ፕሮፌሰር በአገራቸው መንግስት በሚደገፈው የሰላም ኢንስቲትዩት ውስጥ የሰጡት ማብራሪያ ለምን መነጋገር ሆነ? በቅድሚያ የምናየው የካታን ቃላት። በ2019 ዓ.ም የሰላም የኖቤል ሽልማት ዛሬም አጀንዳነቱ አልበረደም፣ አወዛጋቢነቱም እንደዚሁ። የአሜሪካው ፕሬዝደንት የዚህ ሽልማት ምስጢር የእኔ አስታራቂነትና አድራጊ ፈጣሪነት ነው ካሉ በኋላ በየአቅጣጫው እኔም ባለሚና ነኝ፣ እኔም ባለሚና ነኝ የሚል በዝቷል። በዚህ ረገድ እንደ ኤርትራና ሳውዲ አረቢያ የተወዛገበ የለም። አህመድ አብዱል አዚዝ ካታን የሳውዲ መንግስት የአፍሪካ ጉዳዮች ሚኒስትር ናቸው። ባሳለፍነው የፈረንጆቹ ወር ላይ ሻርቅ አልዋስት ከተባለ የሀገራቸው መገናኛ ብዙሃን ጋር ቆይታ አድርገው ነበረ። ለዚህ ሚዲያ የሰጡት ቃል ነው እንግዲህ አስመራና ሪያድን ያወዛገባቸው። የሳውዲው ሹም እንደዚህ አሉ። ሳውዲ አረቢያ የቀይ ባህርን አስፈላጊነት ከሁሉም ቀድማ የተረዳች ሀገር ነች። ዓለም አቀፍ ጥሪ በማድረግም የዚህን ባህር ሰላም ለመጠበቅ ባለድርሻዎች ሚናቸውን እንዲወጡ ስትሰራ ኖራለች። ለዚያም ነው በቅርቡ የአረብ ምክር ቤትና የቀይ ባህር አካባቢ ሀገራት የጋራ ቻርተር እንዲፈራረሙ ሳውዲ አረቢያ ያስተባበረችው አሉ። እስከዚህ ድረስ ያለው የሳውዲ መንግስትን አቋምና ኢጎ የሚያትተው የካታር ንግግር የኤርትራን መንግስት አላበሳጨም። በንግግራቸው መውጫ ላይ የተናገሩት ነው አስመራን መግለጫ እንዲያወጣ ያስገድደው። ንጉሳዊ መንግስታችን ፈርቀዳጅና እስላማዊ የሆነውን ሚናውን ቀጥሏል። ይህ እስላማዊ ሚናችን በኢትዮጵያና ኤርትራ መካከል ታሪካዊ ስምምነት እንዲፈረም አድርጓል። በዚህ የካታር ንግግር ውስጥ እስላማዊ ሚና ምን እንደሆነ አልተብራራም። የኢትዮጵያ የውጭ ጉዳይ መስሪያ ቤትም በጉዳዩ ላይ ምንም ሲል አልተሰማም። ኤርትራ ግን መግለጫ ያወጣችው በፍጥነት ነው። አቶ ኢሳያስ መንግስታቸው የሳውዲን ሹም መግለጫ በጥሩ ቃላት አጣጥሎታል። በማስታወቂያ ሚኒስትሩ የማነ ገብረ መስቀል መስሪያ ቤት በኩል የወጣው መግለጫ የካታንን አስተያየት ሌሎችን አሳንሶ የማየት አባዜ ነው ሲል ነው የጠራው። ቀጥሎም በማንኳሰስ ድምጸት የተገለጸ መሆኑን በመጥቀስም አውግዞታል። በዚች ባለ አንድ ገጽ ግን ደግሞ ጠንካራ ቃላት በሞሏት መግለጫ ላይ የካታን ንቀት የሞላው ንግግር የንጉሳዊ ስርዓቱን ገጽታም የሚያበላሽ ነው ሲል አሽሙረኛ መልእክት አስተላልፏል። የኤርትራ መግለጫ በአንድ በኩል የምጣዱ እያለ የእንቅቡ ተንጣጣ የሚለውን የሸዋ ተረት የሚያስታውስ ነው። ምክንያቱም በዚህ ጉዳይ ላይ ኖቤል የተሸለመው የኢትዮጵያ መንግስት ድምፁን አጥፍቶ በተቀመጠበት ሁኔታ የአስመራ መንግስት እንዲህ ያለ መግለጫ ማውጣቱ አይገመቴ ነው። በሌላ በኩል ግን ለአራት ኪሎ መንግስት አንድ መሰረታዊ ነገር ያስተምራል። ይኸውም የአገር ሉዓላዊነትን እንዴት መጠበቅ እንደሚቻልና ስለ ሉዓላዊነት ሲወራም ጋራና ተራራ ብቻ እንዳልሆነ የሚያሳይ ነው። እንደሚታወቀው መንግስት በዘመናዊው የሉዓላዊነትና የመንግስታት ግንኙነት ሀልዮት ዙሪያ ዳተኛ ነው። ምንም እንኳ አብዛኛው አካሄዱ አምባገነናዊ ስርዓትን ለማንበር በሚያመቸው መንገድ ቢሆንም የሻቢያ መንግስት እንዲላሉ ነገሮች እጅ አይሰጥም። ለአረቡም ለፈረንጁም አያጎበድዱም። ስልጣኑና አገራዊ ሉዓላዊነቱን የሚገዳደር ነገር ሲገጥመው ልክ ሰሞኑን እንዳደረገው ዱላ ቀረሽ መግለጫዎችን በማውጣትም ጭምር ይፋለማል። ይህ ለአዲስ አበባቸው ጥሩ ትምህርት ነው። የአገር ሉዓላዊነት ጉዳይ ለገባው መንግስትና አገር የሳውዲው ሹም የተናገሩት ነገር ምላሽ ያስፈልገው ነበር። ይህንን ግን የኢትዮጵያ መንግስት አላደረገውም። ይህንን ያላደረገው ምናልባት በሁለቱ ምክንያቶች ሊሆን ይችላል። አንድ፣ ሳውዲ አረቢያ ለኢትዮ ኤርትራ ዳግማዊ ግንኙነት ባለችው ልክ አስተዋጽኦ እንዳላት ያምናል ወይም ያውቃል። ሁለት፣ ሳውዲን በመግለጫ ማውገዝ ያለ አቅም መንጠራራት ነው ብሎም አስቧል። ጉዳዩን ያላስተባበለው በመጀመሪያው ምክንያት ከሆነ በጠቅላይ ሚኒስትሩ ደፋር ውሳኔ ኢትዮጵያ ከኤርትራ ጋር ታረቀች ሲለን የነበረውን ጉዳይ ኦና የሚያስቀርና ሲነግረን የነበረውም ጉዳይ ውሸት እንደሆነ የሚያሳይ ነው። በሁለተኛው ምክንያት ከሆነ ደግሞ ከላይ ለአገር ሉዓላዊነት ዳተኛ ነው ያልኩትን አገላለጽ የሚያጠናክር ይሆናል። የአንዲት አገር ሉዓላዊነት የሚጠበቀው ከድሃም ከሀብታምም ነዳጅ ካላትም ድህነት ካጠቃትም አገር ከግለሰብም ከተፈጥሯዊ ጥቃትም መሆኑን ማስታወስ ያስፈልጋል። የግብጽ ጦር በቀይ ባህር ላይ እንደ ኤውሮፓውያኑ አቆጣጠር ከሶስት ዓመት በፊት በ2012 ዓ.ም በአስመራ በኩል ሾልኮ የወጣ ግብጽ ተኮር ዜና በስፋት ተሰራጭቶ እንደነበር ይታወሳል። ይኸውም ግብጽ በቀይ ባህር ላይ የጦር ሰፈር
ሰፈር ለትገነባ ዘንድ ከኤርትራ ሉዓላዊ ግዛት ፈቃድ አገኘች የሚል ነበር። በወቅቱ ጉዳዩ በመገናኛ ብዙሃን ሽፋን አግኝቶ ነበር። ግብጽ በቀይ ባህር ጎረቤት ብትሆንም ኤርትራ ድረስ መጣ ጦር ሰፈር እንድትገነባ የሚያደርጋት ፖለቲካዊና መሰረታዊ ምክንያት ከኢትዮጵያ ጋር እንደሚያያዝ ሳይታለም የተፈታ ነው። ያኔ የመንግስት ኮሙኒኬሽን ሚኒስትር የነበሩት ነገሪ ሌንጮ ስለ ጉዳዩ ኢትዮጵያ ያላትን አስተያየት ጠይቂያቸው ኤርትራና ግብጽ ሉዓላዊ ሀገራት ናቸው፣ ሁለቱ ሀገራት በሚያደርጉት ስምምነት ኢትዮጵያ አያገባትም እንዳሉኝ አስታውሳለሁ። እውነታው ግን በተቃራኒው ነው። በዚያው ሰሞን ኢራንና ሩሲያ የጦር መሳሪያ ሽያጭና ወታደራዊ ስምምነት በማድረጋቸው አሜሪካ እያበደች ነበር። አንድ የዋይት ሀውስ ሹም የሁለቱ ሀገራት ስምምነት የአሜሪካንን ጥቅም እንደማይጎዳ ለማረጋገጥ ብርቱ ክትትል እያደረግን ነው ብለው ነበረ። ለነገሪ ሌንጮ ይህን ጉዳይ ነግሮ መከራከር ጉንጭ ማልፋት ነበር። ያ በዘመነ ነገሪ የተነገረው ዜና አሁን ላይ እውነት ሆኗል። ግብጽ በቀይ ባህር ላይ ግዙፍ ሰራዊት የሚያሰፍር የጦር መንደር ገንብታለች። በእርግጥ በኤርትራ ባህረ ገብ መሬት ላይ አይደለም፣ በአገሪቱ ደቡባዊ አቅጣጫ ከአስዋን ግድብ ከፍ ብሎ በሚገኝ ቦታ ነው ጦር ሰፈሩ የተመሰረተው። ስሙንም ባሪንስ ብለውታል። በቀይ ባህር ላይ ከተመሰረቱ የጦር ሰፈሮች ሁሉ የላቀ እንደሆነም ይነገርለታል። የቻይናም የአሜሪካም የፈረንሳይም የሁሉም ሀገራት አይደርስበትም። የምድር ጦር አየር ኃይልና ባህር ኃይልን በአንድ ጊዜ ማስፈር ይችላል። ይህ ወታደራዊ መንደር ሲመረቅ የአረብ መንግስታት የውጭ ጉዳይ ሚኒስትሮች፣ የጦር ሹሞችና ልዑላን ሁሉ ተገኝተዋል። አስገራሚው ነገር ግብጽ ይህንን ጦር ሰፈር ይፋ ያደረገችው ኢትዮጵያን ባገለለ ሁኔታ የአረብና የአፍሪካ ቀንድ ሀገራት የጋራ የጸጥታ ደህንነት ስምምነት በተፈራረሙ ሰሞን መሆኑ ነው። የሳውዲ መንግስት ባስተባበረው በዚህ ስምምነት የቀይ ባህር፣ የኤደን ባህረ ሰላጤና የአፍሪካ ቀንድ ሀገራት የጋራ ቻርተርን ፈርመዋል። ግብጽ፣ ኤርትራ፣ ሱዳን፣ ጅቡቲ፣ ሶማሊያ፣ ዮርዳኖስ፣ የመንና ሳውዲ አረቢያ ናቸው ይህንን የአረብ የኤደን አካባቢ የቀይ ባህር ቀጠና ቻርተሩን የተፈራረሙት ማለት ነው። በእርግጥ የምስራቅ አፍሪካ ግዙፍ ሸማችና የቀይ ባህር ግንባር ቀደም ደንበኛ 100% ወጪ ገቢዋን በዚህ ባህር ላይ ያደረገች የቀንዱ ግዙፍ ሰራዊት ባለቤት ኢትዮጵያ በዚህ ቻርተር ውስጥ የለችም። ለምን እስካሁን ያብራራው ሰው የለም። ግብጽ ግን ይህንን ስምምነት ከተፈራረመች በኋላ በቀይ ባህር ላይ የምታሰፍረውን ጦር መንደር ይፋ አድርጋለች። የጦር መንደሩ ዋነኛ ዓላማ ግብጽ በቀይ ባህር አካባቢ ያላትን የተፈጥሮ ሀብትና ኢኮኖሚያዊ ጥቅም ማስጠበቅ እንደሆነ የአገሪቱ ፕሬዝደንት ኤልሲሲ በምርቃቱ ዕለት ገልጸዋል። ጥያቄው እዚህ ጋር ነው። ግብጽ በቀይ ባህር አካባቢ ያላት ተፈጥሯዊ ሀብት ምንድን ነው? በእርግጥ ከህዳሴ ግድብና ከአባይ ወንዝ ውጪ በቀይ ባህር አካባቢ ባሉ አገራት ውስጥ የምታስጠብቀው አንገብጋቢ የተፈጥሮ ሀብት አላት? የግብጽ የባህር ላይ ዋነኛ ጥቅም ያለው በስዊዝ ቦይ አካባቢ አልነበረምን? ደግሞስ በሳይናይ በረሃ ካለባት የሽብርና መሰል አደጋ ይልቅ በቀይ ባህር ላይ ግዙፍ ሰራዊት እንድታሰማራ የሚያስገድዳት የከፋ አደጋ አለን? በጉዳዩ ላይ የበረከቱ ጥያቄዎችን ማከታተልም ይቻላል። ለአሜሪካ ከአብይ ቀጥሎ አማራጭ። ከሳምንታት በፊት በአሜሪካ አንድ መድረክ ላይ የተደረገ ውይይት መነጋገሪያ ሆኗል። በአሜሪካ ኮንግረስ አማካኝነት የተመሰረተውና አሁንም በዚሁ ምክር ቤት የፋይናንስ ድጋፍ እየተደረገለት የቆመው የአሜሪካ የሰላም ኢንስቲትዩት የጆርጅ ማሶን ዩኒቨርሲቲው ፕሮፌሰር ቴሬንሴ ሊዮንስን ጋብዟቸው ነበረ። ዶክተር ናቸው። እኚህ ምሁር ከወራት በፊት ደ ፓዝል ኦፍ ኢትዮጵያን ፖለቲክስ የሚል መጽሐፍ ጽፈዋል። ኤምባሲው ካሉት የአሜሪካ መንግስት ዲፕሎማቶች በላቀ ሁኔታ የኢትዮጵያን ወቅታዊ የፖለቲካ አስተላለፍ እንደሚያውቁ ያሳዩበት ጥሩ መጽሐፍ ነው። በዚህ ጥናታቸው ምክንያት ነበር ኢንስቲትዩቱ ጋብዟቸው በህዝባዊ የውይይት መድረክ ላይ ተገኙት። ቴሬንሴ ሊዮንስ አንድ ሰዓትን ባለፈ ንግግራቸው የበዛ ነገር አንስተዋል። አገራቸው በኢትዮጵያ ላይ እየተከተለች ስላለችው ፖሊሲና ሌሎች መንግስታት ከአዲስ አበባው መንግስት ጋር ስላላቸው ግንኙነት የተናገሩበትን ነጥብ እንመልከተው። ሊዮንስ አሁን ስላለው የለውጥ መንግስት በፕሮግራሙ አዘጋጅ አሊ ቨርጂ ስለ ኢትዮጵያ ጥሩ እውቀት ያለው የኢንስቲትዩቱ የአፍሪካ ጉዳዮች አማካሪ ነው። ይህንን ሰው በተመለከተ ከአሁን በፊትም በዚሁ መጽሔት ላይ ማስነበባችን የሚታወስ ነው። በዚህ ሰው ላይ ሲጠየቁ በኢትዮጵያ የተቀየረው ሳይሆን የቀጠለው ይበዛል፣ አሁንም 100% አሸንፈናል የተባለበት ፓርላማ እንደቀጠለ ነው፣ በሽብር ህጉ ሰዎች መከሰሳቸው አልቆመም፣ መዋቅራዊ ሁኔታዎች በሙሉ ባሉበት ናቸው። በእርግጥ ከዓመታት በፊት ያለው ኢህአዲግና አሁን ያለው የተለያዩ ነው
ናቸው። አብይና መለስም አንድ አይነት አይደሉም። አብይ ወጣት ነው፣ አብይ ሚዲያ ሰው ነው። ምናልባት በማህበራዊ ሚዲያ ዘመን ስለመጣ ይሆናል አሉ። በነገራችን ላይ ይቺ የጠቅላይ ሚኒስትር አብይ ወጣትነት ብዙ ሰዎችን እያወዛገበች ነው። ጠቅላይ ሚኒስትሩ በባለፈው 100 ዓመት የኢትዮጵያ ታሪክ ሁለተኛው ሽማግሌ መሪ እንጂ ወጣት አይደሉም። አጼ ኃይለ ሥላሴ በ39 ዓመታቸው፣ ልጅ ኢያሱ በ13 ዓመቱ፣ መንግስቱ ኃይለማርያም በ33፣ መለስ ዜናዊ በ36፣ ኃይለማርያም ደሳለኝ በ45 ነው ወደ ስልጣን የመጡት። የጠቅላይ ሚኒስትር አብይ ዕድሜ ደግሞ 42 ነው። ስለዚህ በዚህ ደረጃ ከታየ ጠቅላይ ሚኒስትሩ ወጣት የሚሆኑት ከአቶ ኃይለማርያም አንጻር ከታዩ ብቻ ነው። ፕሮፌሰር ሊዮንስ ቀጥለው አሜሪካ በኢትዮጵያ ላይ ያላት ፖሊሲ ያሳስበኛል። ፍጹም ግለሰብን ማዕከል ያደረገ አድርገዋለች። አሜሪካ አብይን እየደገፈችው ነው። ይህ በጣም አደገኛና አስቸጋሪ ነው። አሜሪካ ፕላን ቢ ወይንም ሁለተኛ አማራጭ ያስፈልጋታል። መቀመጫቸውን አሜሪካ ያደረጉ በርካታ ለጋሽ ድርጅቶችም ለመጪው ምርጫ የሚሆን ገንዘብ በብዛት እየለገሱ ነው። ዩኤንዲፒ፣ አይአርአይ ወዘተ በማለት አገራቸው ያላትን አተያይ እንድታስተካክል መክረዋል። በነገራችን ላይ ፕሮፌሰሩ የጠቀሱት አይአርአይ የሚባለው ድርጅት የሪፐብሊካን ፓርቲ የርዕዮተ ዓለም ክንፍ ነው። የሶቪየት ኅብረት ሲፈርስ ከሩሲያ ጋር በፌዴሬሽን ለመቀጠል ፍላጎት የነበራትን የኪርጊስታንን ሂደት እንድታቋርጥ ስለማድረጉ የሚነገርለት ፕሮፌሰር ሊዮንስ የኢትዮጵያ ጎረቤቶች በዘንድሮ ዓመት በሚካሄደው ምርጫ ላይ የሚኖራቸውን ሚና አብራርተዋል። ኤርትራንም አንዱን ወገን ደግፋ ምርጫው ላይ ልትገባ ትችላለች። ሙስሊሞች የቀጣዩን የአገሪቱን ፖለቲካ ቅርጽ እንዲያስይዙት የሚፈልጉ የአረብ መንግስታትም በዚህ ዘርፍ የማይናቅ ሚና አላቸው በማለት ሶማሊያን እንደ ምሳሌ አንስተዋል። በተለይ የተባበሩት አረብ ኤምሬቶች በሶማሊያ የውስጥ ጉዳይ ላይ ያላት ገደብ የለሽ አካሄድ በኢትዮጵያም ሊቀጥል እንደሚችል ጠቆም አድርገዋል። ሌላኛዋ በኢትዮጵያ ወቅታዊ ጉዳይ ላይ ሚና ይኖራታል ተብላ በፕሮፌሰሩ የተጠቀሰችው አገር ቻይና ናት። ቻይና የሌለችበት የአፍሪካ ክፍል የለም። በኢትዮጵያ በስፋት ገብታለች። በተለይ በመሰረተ ልማት ግንባታ በብዛት አለች። ከኤርፖርት እስከ ባቡር መስመር፣ ከመንገድ እስከ ትላልቅ ህንፃዎች ቻይናዎች ናቸው የሚሰሩት። አሁን ቻይና ትልቅ ስጋት አላት፣ በተለይ በኢትዮጵያ ማክሮ ኢኮኖሚ ላይ የተለየ ስጋት አላት በማለት በኢትዮጵያ የቻይና ፍላጎት ከኢኮኖሚያዊ ጉዳዮች ላይ ያነጣጠረ እንደሆነ ጠቅሰዋል። ቻይና ግን ምዕራባውያን በቀጣዩ የኢትዮጵያ ምርጫ ጣልቃ መግባታቸውን እንዲያቆሙ ከወዲሁ ማስጠንቀቋ ይታወሳል። ከአንድ ወር በፊት በፈረንጆቹ አዲስ ዓመት ዋዜማ ላይ በኢትዮጵያ የቻይና አምባሳደር ታንጂያን ያደጉት አገሮች የሰብአዊ መብት ጥበቃን ሽፋን በማድረግ የራሳቸውን አጀንዳ የሚያራምዱ ናቸው። የሰብአዊ መብት ጥበቃ ጉዳዮችን ሽፋን በማድረግ በታዳጊ አገራት የውስጥ ጉዳይ እጃቸውን የሚያስገቡ አገራት የሚመጻደቁትን ያህል የሰብአዊ መብት ጥበቃ ታሪክ የላቸውም። በታሪክ የማይዘነጉ አሰቃቂ የሰብአዊ መብት ጥሰት ያደረሱ የነበሩ ናቸው በሚል ጠንካራ ክስ ነው የነ ፕሮፌሰር ሊዮንስን አገር በገደምዳም የኮነኑት። አሜሪካኖቹን የሚያስጨንቃቸው ነገር ጠቅላይ ሚኒስትር አብይ በዚህ ምርጫ ካላሸነፉ ሁለተኛ አማራጫችን ማን ነው የሚለው እንደሆነ ፕሮፌሰር ሊዮንስ እማኝ ናቸው። አብይ የእኛና የአሜሪካ ታዛዥ ነው የሚለው አባባል የፈረንጆቹ አዲስ ዓመት ከመግባቱ ቀደም ብሎ ቻሌንጅስ ፌሲንግ ዩሮፕ ኢን ዘ ሆርን ኦፍ አፍሪካ በሚል ርዕስ የአሜሪካን የዊልሰን ሴንተር ባዘጋጀው የውይይት መድረክ ላይ ፓናሊስት የነበሩት ሰው የአፍሪካ ቀንድን አሳምረው ከሚያውቁ የምዕራቡ ዓለም ዲፕሎማቶች አንዱ ናቸው። በሶማሊያ እንደ በረዶ በሚዘንብ ጥይት መካከል ተልእኳቸውን ለመወጣት የማይፈሩ ሲኒየር ዲፕሎማትም ናቸው። ከስምንት ዓመታት በፊት ጀምሮ የአውሮፓ ህብረት የአፍሪካ ቀንድ ተወካይ ሆነውም እየሰሩ ነበር። ዋና መቀመጫቸው ኬንያ ናይሮቢ ነው። አምባሳደር አሌክስ ራንዶስ። አምባሳደሩ የፕላስቲክ እንቅስቃሴ ባሉት የአፍሪካ ቀንድ ላይ የምዕራባውያን ስራ ጥንቃቄ የተሞላበት መሆን አለበት ካሉ በኋላ ወደ እኛ አገር ጉዳይ ገቡ። ኢትዮጵያ የመቶ ሚሊየን ህዝብ አገር ነች። ልክ አንድ ግድብ ነው። የማዕከላዊ መንግስቱ ያበቃለት ዕለት ሁሉም ያበቃለታል። የምናገረው የአውሮፓ ህብረትን አቋም ብቻ ሳይሆን ከአሜሪካም ጋር የተግባባንበትን ጉዳይ ነው አሉ። ኢትዮጵያ አደገኛ ሁኔታ ላይ ነች። ጥቅሞቻችን ምንድን ናቸው የሚለው ላይ ግልጽ መሆን አለብን። አንዳንዴ የሚያስጨንቀኝ በሚገባው ልክ ጥቅሞቻችንን ማስተዋወቅ ችለናል ወይ የሚለው ነው። ይቺ አገር በጣም አስፈላጊ ነች። ኢትዮጵያ ግድቡ ከተሰበረ መላው ምስራቅ አፍሪካ ይናጣል። ዩጎዝላቪያ እንደሆነችው እዚያው ሞቆ እዛው የሚፈላ ጉዳይም አይደለም። በኢትዮጵያ ሊፈጠር የሚችለው ጣጣው ለሁሉም ጎረቤቶቿ የሚደርስ ነው። የአምባሳደር አሌክስ ንግግር ተጨማሪ ትንታ